ሰላም ውድና የተከበራችሁ የቻናል ተከታታዮች በያላችሁበት እንደምን አላችሁ? የዘጠነኛ ክፍል ጂኦግራፊ ዩኒት 1 ፓርት 4 ቀጥሏል። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። So today we will discuss about how to find the scale of a map. How to find the scale of a map. ከዚህ ቀደም ስኬል ምንድነው የሚለውን ነገር አይተናል። Simply it is the ratio of distance on the map to distance on the ground የሚል ሬሽዮ እንደሆነ አይተናል ማለት ነው። So aerial scale and linear scale የሚል ነገርም አይተናል በፓርት 3 and now we will discuss about how to find the scale of the map በሚል ቶፒክ ዙሪያ እናወራለን ማለት ነው። ከዛም ተጨማሪ ሌሎች ተመሳሳይ ቶፒኮች አሉን እየተወያየንባቸው እናልፋለን ማለት ነው። In a principle every map should show the scale to which it has been shown or drawn. Here ምንድነው እንግዲህ እያንዳንዱ ማፕ ስኬል ሊኖረው ይገባል። ምክንያቱም ያ ማፕ የተሰራው ምን ያህል በምን ያክል ነው የሚለው መጠኑ መታወቅ ስላለበት ማለት ነው። If the scale is not shown, we can calculate it. ስኬሉ የማይታወቅ ከሆነ ግን ምን ማድረግ አለብን ማለት ነው? ካልኩሌት ማድረግ ይጠበቅብናል እያለን ነው። ስለዚህ ካልኩሌት የምናደርግበት ወይም ፋይንድ የምናደርግበት ሁለት አይነት ሜቶዶች አሉን ወይም ሁለት አይነት ዘዴዎች እንዳሉን ያመለክታል እዚህ ጋር። There are two ways of finding a map scale if it is not given. A, by using the known distance between two points on the map. Okay, by using a known distance between two points on the map. So this method is used if the ground distance between two points or place shown on the map is given. አሁን እንግዲህ እዚህ ላይ ground distance መሰጠት አለበት ማለት ነው። የመጀመሪያው ሜትድ ተጠቅመን ስኬሉን ለማግኘት ያ ማለት by using distance between two points በሁለት ፖይንቶች መካከል ያለውን ዲስታንስ ተጠቅመን ስኬልን ለማግኘት ግዴታ በግራውንዱ ላይ ያለው ዲስታንስ መታወቅ መቻል አለበት ማለት ነው። Then use the following procedures to obtain the scale ይለናል. The first step is measure the distance between the two points on the map in centimeter. Okay, measure the distance between two points on a map. ማፑ ላይ እንግዲህ ያለውን በሁለቱ ፖይንቶች መካከል ያለውን ዲስታንስ በሴንቲሜትር እንለካለን። After that, step number 2. Divide the obtained distance on the map by the ground distance to obtain the ratio between the two. እንግዲህ ከማፑ ላይ ከወረቀቱ ላይ ያገኘነውን ዲስታንስ ለምኑ እናካፍለዋለን ይለናል። ግራውንድ ላይ ለተሰጠን ዲስታንስ እናካፍለውና ስኬሉን በቀላሉ ማግኘት እንችላለን ማለት ነው። To understand this better, it is the following example. Look, let's say if the straight line distance between Addis Ababa and Mekelle is 555 km. Okay, አሁን እንግዲህ ከአዲስ አበባ እስከ መቀሌ አዲስ አበባ is here and Mekelle is here. So the distance between the straight line distance mean air distance. We can simply air distance can say that በአየር ላይ ማለት ነው። ስለዚህ በአየር ላይ ከአዲስ አበባ እስከ መቀለ ድረስ ያለው ዲስታንስ 555 ነው ብንል እንዴት አድርገን ስኬሉን መስራት እንችላለን? ስለዚህ መጀመሪያ የግራውንድ ዲስታንስ አግኝተናል። ዲስታንስ ኦን ዘ ማፕ ለማግኘት ደግሞ ከዚህ እስከዚህ ያለውን በማስመሪያ እንለካለን ማለት ነው በሴንቲሜትር። So using the distance between Addis Ababa and Mekelle, አንደኛ measure the distance between Addis Ababa and Mekelle by using a ruler approximately 3 cm ይመጣል። እንግዲህ ቀላል ነው። ከዚህ እስከዚህ ያለውን ዲስታንስ ለካን። ኦኬ፣ ከዛ ከለካን በኋላ ግራውንድ ዲስታንስ እናውቃለን 555 ኪሎ ሜትር ነው። ስለዚህ 3 ሴንቲሜትርን ለ555 ማካፈል ማለት ነው። So ስኬል ማለት ዲስታንስ measured on the map divided by ground distance ነው። ዲስታንስ measured on the map ማለት 3 ሴንቲሜትር መጥቶልናል። ሲካፈል ግራውንድ ዲስታንስ ደግሞ 555 ነው። ስለዚህ 3 ሴንቲሜትር ለ555 እናካፍለው 1 ሴንቲሜትር ለ185 ኪሎ ሜትር አካባቢ ይመጣል። ወደ ተመሳሳይ ሀስ ስንቀይረው ያ ማለት 185ን ወደ ሴንቲሜትር ስንቀይረው 18 ሚሊዮን 500 ሺህ አካባቢ ይመጣል ማለት ነው። ስለዚህ 180 ሚሊዮን 500,000 ያክል ይሆናል ማለት ነው ስኬሉ። ስለዚህ እንደዚህ አድርገን ስኬላችንን መፈለግ እንችላለን ስኬል ሳይሰጠን ከቀረ ማለት ነው። The next way is by using latitudes. ላቲቲዩዶችን በመጠቀም ወይም ኬክሮስ የምንላቸው ላይኖችን በመጠቀም ወይም ሆሪዞንታልስ የምንላቸው ማለት ነው። In this method, the scale of the map can be obtained by using the value of latitudes. የላቲቲዩዶችን ቫልዩ በመጠቀም ስኬሉን የማግኛ ዘዴ ነው። For example, let us calculate the scale of
ፊገር 1.7 እዚህ ጋር እንግዲህ ፊገር 1.7 እንግዲህ እዚህ ላይ እንደምታዩቸው ላቲቲዩድ እና ሎንጊቲዩድ ተሰጥቶናል። ላቲቲዩድ ስንል ሆሪዞንታሉን ነው 3 ዲግሪ ኖርዝ እና 15 ዲግሪ ኖርዝ ላይ ነው እንግዲህ ኢትዮጵያ የምትገኘው። ከዛ ደግሞ 33 ኢስት እና 48 ኢስት ላይ ትገኛለች ማለት ነው። ስለዚህ እነዚህን መረጃዎች በመጠቀም እንዴት አድርገን ስኬልን መፈለግ እንችላለን? The first step, degree difference between the two latitude is 5 degree. 5 degree. That is 10 degree minus 5 degree. አሁን እዚህ ላይ by using 5 degree and 10 degree ኒውተን ነው ኖርዝ ነው የሚለን። ስለዚህ በ5 ዲግሪ እና በ10 ዲግሪ መካከል ያለን ቦታ ስኬሉን ፈልጉ ተብለን ብንሰጥ ነው። ዲፈረንሳቸው 5 ዲግሪ ነው። 5 ዲግሪ The distance that 5 degree represent is 555 kilometer. ለምን ከተባለ 1 ዲግሪ 111 ኪሎ ሜትር ስለሆነ አምስቱ ምን ያህል ይሆናል? 555 ይሆናል ማለት ነው። The distance between the two latitude of the map is approximately 3 cm. በ5 ዲግሪ ኖርዝ እና በ10 ዲግሪ ኖርዝ መካከል ያለው ዲስታንስ 3 ሴንቲሜትር ነው። በምን ስንለካው? በማስመሪያ። አሁን እዚህ ላይ ለምሳሌ 5 ዲግሪ ኖርዝ ማለት እዚች አካባቢ ነው። ልክ እንደዚህ ስትሬስ እና ሰምር ማለት ነው። እና 10 ዲግሪ እዚህ ጋር። ስለዚህ በዚችና በዚች መካከል ያለውን ስኬል ለመስራት ነው እዚህ ጋር እያሰላልን ያለው ማለት ነው። ስለዚህ ስኬል ማለት ዲስታንስ ኦን ዘ ማፕ 3 ሴንቲሜትር ዲቫይድ ባይ ግራውንድ ዲስታንስ። ግራውንድ ዲስታንስ ከየት ያገኘነው ካልን ዲግሪ ተሰጥቶናል። ዲግሪውን ወደ ኪሎ ሜትር በመቀየር ነው ያገኘነው። ስለዚህ ፋይናሊ 1 ለ18 ሚሊዮን 500 ሺህ ይሆናል ማለት ነው። እጅግ በጣም ቀላል ሜተድ ነው። 1 ዲግሪ ላቲቲዩድ is about 111 ኪሎ ሜትር። እንግዲህ 1 ዲግሪ 111 ኪሎ ሜትር ያክል ይለካል። This relationship is derived from the circumference of the earth which is about 40,000 kilometer. የመሬት ዙሪያ እንግዲህ 40,000 ኪሎ ሜትር ነው ይለዋል። እንግዲህ አንድ ዙሪያ ማለት 360 ዲግሪ ነው። 360 ዲግሪ ነው። አንድ ክብ ማለት 360 ዲግሪ ነው። So 360 degree which is equal to 40,000 kilometer ነው ካል አንዷ ዲግሪ ምን ያክል ነች? ክሪክሮስ መጠቀም ነው። ስለዚህ ይሄን አባስተን ይቺ ጥያቄ ምልክቷ ላይ ያለችውን ቫልዩ ስንፈልጋት 111 ያክል ኪሎ ሜትር ትሆናለች ማለት ነው። The next main topic እዚህ ጋር እንግዲህ እስካሁን ስናይ የነበረው ስኬል እንዴት አድርገን ፋይንድ እናደርጋለን የሚለው ነበር። አሁን ደግሞ ሌላ ኢምፖርታንት ቶፒክ ምንድነው? the measurement of regular and irregular shaped area። አሁን ሬጉላር የሆነና ኢሬጉላር የሆነ shaped area ይኖረናል። እሱ እንዴት አድርገን እንፈልጋለን? Some area have regular or geometric shape such as rectangle, triangle, circle and square. እነዚህ ምንድናቸው? ሬጉላር ሼፕ ወይም ጂኦሜትሪክ ሼፕ እንላቸዋለን። others have irregular or geometric shape። ስለዚህ እነዚህን ነገሮች እንዴት አድርገን ኤሪያቸውን እንፈልጋለን? This procedure is important for measuring area on a map. First step, measure the area of the feature on the map. Next step, if the map scale is linear, convert to area. Third, using the real scale, convert the area on the map to the actual ground area by using cross multiplication ይለናል። ስለዚህ እነዚህን 3 ስቴፖች በመጠቀም ምን ማድረግ እንችላለን ማለት ነው? በቀላሉ ያንድን ኦብጀክት ወይም ባጭሩ ያንድን ካርታ ማለት ነው እዚህ ላይ ወይም ያንድን ሼፕ ምኑን መፈለግ እንችላለን? ኤሪያውን መፈለግ እንችላለን ማለት ነው ጋይስ። So መጀመሪያ ላይ measuring a regular shaped area. A regular shape is a geometrical shape such as circle, triangle or square. If you are measuring an area with a regular shape, use a mathematical formula for its geometric shape. አሁን እንግዲህ የተሰጠን ኦብጀክት ወይም ሼፕ ሬጉላር ከሆነ ማቴማቲካል የሆነ ፎርሙላ አለው። ማቴማቲካል ፎርሙላውን በመጠቀም ምን ማድረግ እንችላለን ይለናል? ካልኩሌት ማድረግ እንችላለን ማለት ነው። Then calculate the ground area by using the map area scale. The following table gives you some geometric formula for calculating the area of a regular shape ይለናል። ኦኬ ሶ እዚህ ጋር የምታዩት ቴብል እንግዲህ ሬጉላር ለሆኑ ሼፖች
ፎርሙላቸው ነው። ለምሳሌ ስኩዌር ኤሪያው ኤስ ስኩዌር ነው። ያ ማለት ሳይድ ስኩዌር ማለት ነው። ሬክታንግል ከሆነ ደግሞ ኤሪያ ሌንግዝ ታይምስ ዊድዝ ማለት ነው። ኤንድ ራይት አንግል ትራያንግል ከሆነ ደግሞ ኤሪያ ማለት 1/2 ብሪድስ ታይምስ ሄይት ነው። ያ ማለት ወርድ ታይምስ ቁመት እንደማለት ነው። ሰርክል ከሆነ ደግሞ ፓይ አር ስኩዌር ነው። ፓይ 3.14 ለካል አር ደግሞ ራዲየስ ኦፍ ዘ ሰርክል ነው። ስለዚህ ሬጉላር ሼፕ ሆኑ እንደዚህ አድርገን ካልኩሌት ማድረግ እንችላለን። ለምሳሌ ፎርሙላ እንዲዩት ሬክታንጉላር ሼፕ ነው ያለው ኤሪያውን በቀላሉ መስራት ይቻላል። 2 ሴንቲሜትር በ4 ሴንቲሜትር ነው። ስለዚህ ስኬሉ ስንት መጣ? 1 ሴንቲሜትር 2 ኪሎ ሜትር ነው ተብለን ተሰጥተናል ስኬሉ። ስለዚህ የተሰጠን ስኬል ሊኒየር ስኬል ነው። ኦኬ ሶ in the above scale the form has a regular shape. ኦኬ regular shape ነው ያለው። measure the length and width of the rectangle on the map. Obtain its area on the map by multiplying the length by the width. እንግዲህ length times width በማድረግ ኤሪያውን እንፈልጋለን። ስንት በስንት ይመጣል? 4 ሲባዛ በ2 8 ይመጣል ኤሪያው ማለት ነው። ስለዚህ እዚህ ላይ ሊኒየር ስኬሉን ወደ ሪያል ስኬል ስንቀይረው 1 to 4 ስኩዌር 4 ኪሎ ሜትር ስኩዌር ይሆናል። 1 ሴንቲሜትር ስኩዌር ለ4 ሴንቲሜትር ስኩዌር ይሆናል ማለት ነው። ሰው ምን እንደምናደርገው change the linear scale which is 1 centimeter to 2 ኪሎ ሜትር ምን እናደርጋለን? 1 ሴንቲሜትር ለ4 ኪሎ ሜትር ስኩዌር ይሆናል ወደ ሪያል ስንቀይረው። ከዛ ከቀየርን በኋላ convert the map area into ground area by using the cross multiplication. ያ ማለት 1 ሴንቲሜትር ስኩዌር 4 ኪሎ ሜትር ስኩዌርን ከወከለ 8 ሴንቲሜትር ስኩዌርን ምን ያክል ይወክላል ብለን ማለት ነው። ስለዚህ ካልኩሌት ስናደርገው 32 ኪሎ ሜትርን መሸፈን ይችላል እንላለን ማለት ነው። ስለዚህ በዛ መንገድ ነው መስራት የምንችለው ማለት ነው። እንግዲህ ሊኒየር ስኬል ተሰጥቷል ወደ ሪያሊቲ ስኬል በመቀየር ከዛ ምንፈልገውን የዝን ላንድ ወይም የዝን መሬት ትክክለኛውን ግራውንድ ያለው ስንት በስንት እንደሆነ መስራት እንችላለን ማለት ነው። ሌንግዝ ማለት እዚህ ጋር ተመልከቱ L which is equal to centimeter times 2 kilometer over 1 centimeter which is 4 kilometer መጣ ሌንግዙ ነው። ዊድዙ ደግሞ 4 centimeter times 2 kilometer over 1 centimeter አይታችኋል። ስለዚህ 8 ኪሎ ሜትር 8 ኪሎ ሜትር ሲባዛ በ4 ሴንቲሜትር ነው 32 የመጣው። እንደዚህ አድርገን በቀላሉ መቀየር እንደምንችል ማወቅ ይገባቸዋል ማለት ነው። ሌላው ደግሞ ኢሬጉላር ሼፕ ሲሆን እንዴት አድርገን መስራት እንችላለን? ለምሳሌ እንደዚህ አይነት ሌክ ቢሰጠን እንዴት ነው የምናደርገው? እዚህ ጋር ኤግዛክት የሆነ ቫልዩን ላናገኝ እንችላለን፣ ግን ስኩዌሮችን እናዘጋጃለን። የተለያዩ ስኩዌሮችን እንደምታዋቸው ፉል ስኩዌር የሆኑትን እንቆጥራለን፣ ሃፍ የሚሆኑትን እንቆጥራለን። ከዛ አንድ ሁለተኛ ወይም አንድ ሶስተኛ ሊሆኑ የሚችሉትንም እየመረጥን ከዛ እየደመርን መሄድ ነው። ለምሳሌ ነምበር ኦፍ ፉል ስኩዌር ብሎ 4 ናቸው። 1 2 3 4 አራት ፉል ስኩዌር አሉ፣ ግን አራቱ ሁላ ፉል ናቸው ወይ ለማለት ይከብዳል። ለምሳሌ እቺ ትንሽ እየጎላታል፣ ግን አፕሮክሲሜት ቫልዩ ነው የምጠቀመው። ነምበር ኦፍ 3/4 ስኩዌር 5 አካባቢ ናቸው። 5 3/4 የሆኑት 1/2 የሆኑት 4 ናቸው። 1/4 የሆኑ 1 ናቸው። ስለዚህ አፕሮክሲሜት ቫልዩ ነው የምንጠቀመው እዚህ ጋር። ዴን ፋይናሊ ሁላቸውንም ምን እንላለን? እንደምራለን። ደምረን ምኑ እናገኛለን? ቶታል ኤሪያውን እናገኛለን ማለት ነው። ከዛ ቶታል ኤሪያውን ታገኘን በኋላ ቀላል ነው። አራተኛ ካልኩሌት the approximate area of the lake ይለናል። A first find the area of the square by using the scale. ስኬሉን በመጠቀም የተሰጠን ኤሪያ ምን ነው የተሰጠንን ቦታ ኤሪያውን እንፈልጋለን ማለት ነው። s ስኩዌር ማለት 1 ሴንቲሜትር ስኩዌር ታይምስ 1 ሴንቲሜትር ታይምስ 1 ሴንቲሜትር ማለት ነው which is 1 ሴንቲሜትር ስኩዌር ይሆናል። or 2 ኪሎሜትር ታይምስ 2 ኪሎሜትር which is 4 ኪሎሜትር ስኩዌር ይሆንልናል ማለት ነው። ስለዚህ እዚህ ላይ 1 ስኩዌር which is equal to 4 ኪሎሜትር ስኩዌር ከሆነ ከዚህ የመጣ ነው። 10 ስኩዌር ምን ያክል ነው ብለን ክሮስ በማድረግ 40 ኪሎሜትር ስኩዌር ይመጣልናል። ስለዚህ የዚህ ሌክ አፕሮክሲሜት ኤሪያው 40 ኪሎሜትር ስኩዌር አካባቢ ነው እንላለን ማለት ነው። ሌላ ደግሞ ስታቲስቲካል ዳታ ነው። ስታቲስቲካል ዳታ እዚህ ላይ ያን ያህል ኢምፖርታንት የሚባሉ ነገሮች አይደለም ያሉበት። ለምሳሌ ሲምፕል ላይን ግራፍ ምን ይመስላል? ሲምፕል ላይን ግራፍ ማለት ልክ እንደዚህ አይነት ነው የሚሰጠን። እንደዚህ አይነት ግራፎችን እንዴት አድርገን መስራት እንችላለን? ሲምፕል ባር ግራፍ እንዴት አድርገን መስራት እንችላለን? ከዛ በተጨማሪ ደግሞ ምንድነው ያለው? ልክ እንደዚህ አይነት ነገሮች ባር ግራፍ ይባላሉ። ባር ግራፍ። ከዛ ቀጥሎ ደግሞ ፓይ ቻርት።
እነዚህ እዚህ ላይ የተጠቀሱት ነገሮች መረጃ የሚይዝባቸው መንገዶች ናቸው። ፓይ ቻርት ስንል ለምሳሌ ሰርኩላር በሆነ ወይ ነው እንደምታዩት ሰርኩላር በሆነ ወይ መረጃን የምናይዝበት መንገድ ነው ማለት ነው። ስለዚህ የተወሰነ ነገር እንበልና ስለ እያንዳንዳቸው ቶፒካችንን እንጨርሳለን ማለት ነው። የመጀመሪያው እንግዲህ ስታቲስቲካል ዲያግራም ምንድን ነው? Statistics is a branch of mathematics that deals with a collection, organization and analysis of numerical data. እንግዲህ ማትማቲክስ ላይ ነው የምትማሩት ስለ ስታቲስቲክ ማለት ነው። Statistics also refers to a collection of numerical information about a particular feature. ስለዚህ ስለሆነ ፊቸር መረጃ የመሰብሰብ ዘዴ ወይም ስልት ምን እንለዋለን ይለናል? Statistics እንለዋለን ማለት ነው። Information such as the amount of crop that is produced, the growth rate of population, or the number of unemployed people in an area are all statistical features because they present situation in terms of the numbers ይለናል ማለት ነው። ስለዚህ ስታቲስቲካል በሆነ ፊገር ወይም ዳታ ስለምናስቀምጠው ምን እንላለን ማለት ነው? they are statistics እንላቸዋለን ማለት ነው ባጭሩ። ሌላው ደግሞ in geography such statistical figure are presented by using statistical diagrams. Statistical diagrams are a pictorial representation of numerical information. Charts, graphs and diagrams are example of statistical diagram. ኦኬ ስለዚህ እነዚህ የተጠቀሱ ለምሳሌ ቻርት ሊሆን ይችላሉ፣ ግራፍ ሊሆን ይችላሉ፣ ኦር ዲያግራም ሊሆን ይችላሉ። ኤግዛምፕል ኦፍ ምንድናቸው ይለናል? statistical diagram ናቸው። By using statistical diagram, comparison, see trends or change over time and draw conclusion. Statistical diagrams are particularly important tools for presenting large amount of statistical data. ስለዚህ statistical diagram large amount of statistical data present ለማድረግ ይጠቅመናል ይለናል ማለት ነው። So in this section you will learn about some of the statistical diagram. ለምሳሌ ያክል simple line graph ምን እንደሚመስል፣ simple bar graph ምን እንደሚመስል እንዲሁም pie chart ምን እንደሚመስል እናያለን ይለናል። simple line graph የመጀመሪያው ነው። simple line graph a line graph uses a line to show changes over time. እንግዲህ line graph change over time show ለማድረግ የምንጠቀምበት statistical diagramችን ነው ማለት ነው። It's also used to show the relationship between two sets of information or phenomena. በሁለት ሴት ኦፍ ኢንፎርሜሽን መካከል ያለውን ዝምድና ወይም ሪሌሽንሺፕ ሾው የሚያደርግልን ነው ማለት እንችላለን። The line graph shown in figure 1.10 ወደ ታች ያለው 1.10 ላይ illustrate the data present in table 1.3. It's shown that the changes in the population size of Africa from 1750 to 2050. ስለዚህ ከ1750 እስከ 2050 ድረስ ያለውን የአፍሪካን ፖፑሌሽን ያስቀመጠ ቴብል አለ። እሱን እንዴት አድርገን በላይን ግራፍ ማስቀመጥ እንዳለብን ነው የሚጠቁመን። The graph can also help you to compare periods of actual and projected population growth on the African continent. Okay, the graph also helps to you to compare periods of actual and projected population growth on the African continent. In the graph, the x-axis represents the year and the y-axis represents the population size. እንግዲህ x እና y የሚባል ነገር አለ። x year-ን represent ያደርጋል ወይም ባጭሩ ታይሙን ማለት ነው። y ደግሞ population size-ን represent ያደርግልናል ይለናል። ስለዚህ ስቴፖች አሉ። ግራፉ የምታዩት ነው እዚህ ጋር። ይሄ ሆሪዞንታሉ x ነው፣ ቨርቲካሉ y ነው። ፖፑሌሽን ሳይዝ ያልነው እዚህ ጋር ደግሞ ዓመተ ምህረቱ ነው። ለምሳሌ ከ1750 1850 1800 1850 1900 እንደምታዩት እዚህ ላይ ፖፑሌሽን ግሮዙ በጣም ሎ ነበረ። 1950 ጀምሮ ተተኮሰ ወደ ላይ ማለት ነው። ከዛ 2000 ላይ በጣም ዘለቀ። 2050 ላይ በጣም ከባድ ሆነ ማለት ነው። ስለዚህ ስቴፖች አሉ። የመጀመሪያው horizontal axis is normally used to represent independent variable. independent የሆነው variable ነው
ሆሪዞንታሉ ላይ የምናስቀምጠው ለምሳሌ ታይምን ልናስቀምጥ እንችላለን ማለት ነው። while the vertical axis represents dependent variables such as temperature and other quantities or values በቨርቲካል ደግሞ ቴምፕሬቸር እና የመሳሰሉ ዲፐንዳንት የሆኑ ቫልዩዎችን ልናስቀምጣቸው እንችላለን ማለት ነው። ሁለተኛ ስቴፕ the base of the vertical scale should be at zero ቤዙ ከየት መጀመር አለበት? ከዜሮ ማለት ነው። and the top should be slightly higher than the maximum value to be recorded on it ይለናል። ስለዚህ ስቴፕ 2 ነው። ስቴፕ 3 ላይ ደግሞ use a small crosses or dots to mark values when plot the graph ይለናል። ስለዚህ መጀመሪያ ቴብል ነው የሚሰጠን። ቴብል ይሰጠናል። በ1750 ይሄን ያህል ነበረ ሚሊየን፣ በ1800 በ1850 እንግዲህ በ1750 የአፍሪካን ፖፑሌሽን 106 ሚሊዮን ነበረ። ነው የኢትዮጵያ ብቻ እኮ 120 ሚሊዮን ነው። አዩት እንግዲህ 120 ሚሊዮን ነው። ነገር ግን በዛ ጊዜ በ1750 ጊዜ 106 የአፍሪካ ሙሉ የ54ቱም ሀገሮች ነበረ። ከዛ በ1800 ምንም አልጨመረም 107 ነው። በ1850 ብዙ አልጨመረም 111፣ 1900 133፣ ከዛ እየተኮሰ መጣ 1950 200 ዳብል ሆነ ማለት ነው። ከዛ 2000 ላይ ትሪፕል ሆነ። 2050 ላይ ግን ቢሊየን ገባ ማለት ነው። ኦልሞስት አሁን የአፍሪካ ህዝብ 2 ቢሊየን አካባቢ ነው ማለት ነው። ኦኬ 2 ቢሊየን ነው። በእርግጥ በፖፑሌሽን ስናይ የቻይና ራሱ እንደ አንድ ሀገር በቢሊየን ነው የሚቆጠረው ቻይና ውስጥ ያለ። ግን የህዝብ ብዛት ለአንድ ሀገር ውድቀት አይደለም። እንደውም ለአንድ ሀገር የኢኮኖሚ መነቃቃት ከፍተኛ አስተዋጽኦ ያደርጋል። ልክ ህዝብን እንደ ሀብት ከተጠቀመ አንድ ሀገር ሀብታም ትሆናለች። ለምሳሌ ቻይና ህዝቦቿን ልክ እንደ ሸክም ሳይሆን የምታያቸው እንደ ሀብት ነው። but when we come to our country Ethiopia it's very difficult። እኛ ሀገር ላይ ስንመጣ ግን የህዝብ ብዛት በጣም እያስቸገረ እንዳለ፣ የህዝብ ቁጥራችን ሊሚት ማድረግ እንዳለብን ምናምን ነው። እንደዛ መሆን ሳይሆን ያለበት የሚሰራ ትውልድ መፍጠር መቻል ነው እንጂ ሰው አይወለድ አይባልም። because የሰው ልጅ ሀብት ነው ለራሱ ለሀገሩ ማለት ነው። ምክንያቱም አንድ ሰው ሲወለድ ሆድ ብቻ አይደለም ይዞ የሚወለደው እጅና እግርም ይዞ ነው የሚወለደው። ስለዚህ ይሰራል። ኦኬ ሰው እንደዚህ አይነት ጠንካራ ሰራተኛ የሆነ ትውልድ መፍጠር እንጂ ፖፑሌሽን ግሮዝ ኢፌክት የለውም። ባይ ዘ ዌይ አሁን እዚህ ማወራቸው ከርዕሳችን ውጭ ነው። እዚህ ላይ እንዴት ላይን ግራፍ መስራት እንዳለብን ነው መማር ያለብን እንጂ ስለ ፖፑሌሽን ግሮዝ ምናምን አልነበረም። ግን እግረ መንገዳችን አንዳንድ ነገሮችን እያወቅን መሄድ ስላለብን ነው። As we have already indicated, similar line graphs can be used to present a variety of data in relation to time. ታይሙ ምን ስለሆነ ኢንዲፔንዳንት ስለሆነ ማለት ነው። ስለዚህ ሌላ ግራፎችንም በዚህ መሳል እንችላለን፣ ሌሎችንም ማለት ነው። ታይሙን እዚህ ላይ ኢንዲፔንዳንት እናደርግና እዚህ ላይ ዲፔንዳንቶች አሉ፣ ሌላ ላይንም ማስመር እንደምንችል ነው የሚያመላክተው። ሌላ ደግሞ ባር ግራፍ ነው። ባር ግራፍ A bar graph is another graphical tool for displaying statistical data. It uses a horizontal or a vertical bar to show different amounts of same items or different values for the same phenomena. The height or length of the bar on the graph are proportional to the quantity they represent. Such a graph might show how amount of or value differ from place to place or as they change over time to time ይለናል ማለት ነው። ስለዚህ ባር ግራፍ የቱን ነው የሚመስል ካል ሎክ እዚህ ላይ በዳታ ይሰጠናል። ዴን በዚህ አይነት ወይም እናስቀምጠው ከሆነ which is called bar graph እንለዋለን። እዚህ ላይ እንደምታዩት ፖፑሌሽን አለ ሚሊየን ኤንድ እዚህ ጋር ደግሞ ምኖች አሉ ፖፑሌሽን አለ። እንግዲህ በፖፑሌሽን ግሮዝ ከፍተኛ ቦታ የሚይዘው ኤዥያ ነው። ቢኮዝ ኤዥያ ላይ እንግዲህ እነ ህንድና ቻይና ከፍተኛውን ቦታ ይዙታል ማለት ነው። በቢሊየን ነው የሚቆጠረው የህንድ ህዝብም የቻይና ህዝብ። አስቡት አንድ ሀገር ቢሊየን ህዝብ አላት ማለት ምን ያክል ቁጥር እንደሆነ you can assume። ስለዚህ አፍሪካ in 2009 almost 1 billion ነው ያላት ይላል። but now it died 2 billion ህዝብ አላት አፍሪካ።
Asia in 2009 4 billion people, and Europe 7 billion, Latin America and Caribbean 580 million, North America 341 and Oceania 36 million. So ይህን እንዴት አድርገን በባር ግራፍ ማስቀመጥ እንችላለን? በዚህ ወይ ነው የምናስቀምጠው። ኦኬ ፖፑሌሽን ኢን ሚሊየን እንደዚህ አድርገን ከዜሮ ጀምረን እናስቀምጣለን። ከዛ እዚህ ላይ ደግሞ ሆሪዞንታሊ ኮንቲነንቶችን እናስቀምጣለን ማለት ነው። ስለዚህ እንደዚህ አድርገን በቀላሉ ምን ማድረግ እንችላለን ማለት ነው? ባር ግራፍን መስራት እንችላለን ማለት ነው ጋይስ። ለምሳሌ አናዘር ኤግዛምፕል እዚህ ጋር በአዲስ አበባ ውስጥ ያለ የዝናብ አማውንትን የሚጠቅስልን ኢን ሚሊሜትር የተሰጠ ዳታ አለ። መንዝ አለ ከጃንዋሪ እስከ ዲሴምበር አለ። ጃንዋሪ፣ ፌብሩዋሪ፣ ማርች፣ አፕሪል፣ ሜይ፣ ጁን፣ ጁላይ፣ ኦገስት፣ ሴፕቴምበር፣ ኦክቶበር፣ ኖቬምበር ኤንድ ዲሴምበር ይለናል። ከዛ ጃንዋሪ ላይ 21.3 ሚሊሜትር ነው ሬንፋሉ ኤንድ ፌብሩዋሪ 2.7 ሚሊሜትር ነው። ኦልሞስት ዴር ኢዝ ኖ ሬንፋል ዱሪንግ ዳት መንዝ እንደማለት ነው። ኤንድ ኦገስት ላይ 80.6 ኦገስት ከፍተኛ የሆነ የዝናብ መጠን አለ። ጃንዋሪ ላይ ጁን ላይ ጁን የሚለው ላይ 82.6 አለ። ኤንድ ጁን ላይ ደግሞ 349.9 ኤንድ ኦገስት 388። እንግዲህ ተመልከቱ እዚህ አካባቢ ላይ ከባድ ነው። ይሄ አፕሪል ነው ባይ ዘ ወይ ኦገስት ሳይሆን አፕሪል ነው። ሶስት ወሮች እዚህ ላይ ከባድ ዝናብ ነው ያለው ጁን፣ ጁላይ፣ ኦገስት ላይ ማለት ነው። ስለዚህ ይሄንን እንዴት አድርጌ በባር ግራፍ ላስቀምጠው? ሰው ሬንፋል ሚሊሜትር ቨርቲካሊ አስቀምጣለሁ ከዜሮ ጀምሬ። ኤንድ መንዞች እንግዲህ እዚህ ላይ መንዝ ኦፍ ዘ ይር ነው ታይም ነው። ስለዚህ ታይሙን ሆሪዞንታሊ ያስቀምጣለሁ ማለት ነው። ከዛ በኋላ ልክ ለምሳሌ እዚህ ላይ እንደምታዩት ይሄ ያመላክታል። አሁን እዚህ ላይ ጁላይ ላይ ተመልከቱ። ጁላይ ላይ ልክ እንደዚህ ሲወጣ በ300 እና በ400 መካከል ማለት ነው። እዚህ አካባቢ ላይ የጁላይ አሁን ስንት ነው? 349 ስለሆነ 349 እዚህ መሃል ይገኛል። ኦገስት ደግሞ ስንት ነው? 388 388 ደግሞ ከ400 ዝቅ ብሎ እዚህ ላይ ድረስ አገኘዋለሁ ማለት ነው። ስለዚህ ይሄ እንደዚህ ቁመቱ የሚጨምረው ባለው ቫልዩ ልክ ነው። ባለው ቫልዩ ልክ ለምሳሌ 00 ዲሴምበር እንውሰዱ። ዲሴምበር 00 ምንም የለውም። ኖቬምበርን ብትወስዱ 44.4 ይቺ አሁን ከፍታው 44.4 ነው። ኦገስት ኦክቶበርም 45.8። ስለዚህ እንደዚህ አድርጌ በባር ግራፍ ዳታዬን ወይም ስታቲስቲካል ዳታዬን ማስቀመጥ እችላለሁ ማለት ነው። ስንታየን ባር ግራፍ አይተናል፣ ላይን ግራፍ አይተናል። አሁን ደግሞ የመጨረሻውን ፓይ ቻርትን እናያለን። ፓይ ቻርት are circular graphs. They use a segments of circle to show the size of the item that make up its subject. ስለዚህ ፓይ ቻርት የምንለው ሰርኩላር የሆነ ግራፍ ነው። እንግዲህ የተለያዩ አይተሞች ይሰጡናል። እነሱን ሳይዛቸውን የምናስቀምጥበት ነው። ስፔሻሊ በፐርሰንት ነው የምናስቀምጠው። ብዙ ጊዜ በፐርሰንት ነው የምናስቀምጠው። ስለዚህ ፓይ ቻርትስ are primarily used to show the size of the parts in relation to the single whole and to show the size of those parts in relation to each other. ስለዚህ አንዷን ከአጠቃላው ጋር ያላትን ሪሌሽን ለማመላከት እንጠቀምባታለን። እያንዳንዱ ፓርት ደግሞ ከየራሱ ጋር እርስ በርሱ ያለውን ዝምድና ወይም ሪሌሽን ሾው ለማድረግ እንጠቀምበታለን ይለናል ማለት ነው። ስለዚህ እዚህ ላይ ቤዚክ ስቴፖች አሉ። ፓይ ቻርትን እንዴት እንደምንጠቀመው በጣም ሲምፕል ነው። በጣም ሲምፕል ነው። ወደ ፐርሰንት መቀየር ነው። ወደ ፐርሰንት መቀየር። ለምሳሌ እዚህ ላይ ኤሪያ ኦፍ ዘ ወርልድ ኢዝ ኦሽን ይለናል። እንግዲህ በዓለም ውስጥ የሚገኙ ውቅያኖሶች ስፋት ኦሽን ለምሳሌ ፓሲፊክ ኦሽን አለ። ኤሪያ ሚሊየን 155.6 ሚሊየን ኪሎ ሜትር ስኩዌር ነው ፓሲፊክ ኦሽን። በሁለተኛ ደረጃ የምናገኘው አትላንቲክ ኦሽን ነው 76.8 ሚሊየን። ቴን ኢንዲያን ኦሽን፣ ከዛ ሳውዘርን ኦሽን ሳውዘርን ኦሽን፣ ቴን አርክቲክ ኦሽን ኤንድ ቶታል 335.3 ሚሊየን ኪሎ ሜትር ስኩዌር ይሸፍናል። ስለዚህ አሁን ይህንን እንዴት አድርጌ በፓይ ቻርት ላስቀምጠው? እንደምታዩት ኤሪያ ኦፍ ዘ ወርልድ ኦሽን
6% የሚሸፍነው ይሄ ጠቆሩ ክፍል ነው። ነጩ ክፍል ደግሞ 21%፣ 23 ቀዩ ነው። and እዚህ ጋር ደግሞ እንደ ግሬ አይነት 46%፣ እዚህ ላይ ደግሞ ወደ ፒንክ ከለር 4%። ስለዚህ ፒንክ ከለር ምን ይጠቅማል? እዚህ ላይ ሌጀንድ ወይም ኬ ማውጣት አለብኝ። ሌጀንድ እና ኬ ደግሞ ማሪጂናል ኢንፎርሜሽን ኦፍ ማፕ ብለን ከዚህ ቀደም አይተናል። ስለዚህ ይሄ ምልክት ለማን ነው? ይሄ ለማን ነው? ይሄ ለማን ነው? ተሰጥቶናል። ስለዚህ የሰራነው ስራ ምንድነው? ወደ ፐርሰንት መቀየር ነው። አሁን እዚህ ላይ ከቶታሉ 14.1 ማለት ምን ያክል ፐርሰንት ነው? ከዚህ 14.1 ሲባዛ በመቶ ሲካፈል ለቶታሉ ነው የማደርገው። 20.3 ሲካፈል ለቶታሉ ሲባዛ በመቶ 68.5 ሲባዛ በመቶ ሲካፈል ለቶታሉ 76.8 ሲባዛ በመቶ ሲካፈል ለቶታሉ ሳረገው እዚህ ላይ ያሉ ፐርሰንቶችን ይነግረኛል ማለት ነው። ስለዚህ ልክ እዚህ ላይ ያለው ኤሪያ የያዘውን ፐርሰንቴጅ ያክል አሁን 46% ስለተባለ ነው ሰፊ ቦታ ያዘ። 4% ስለተባለች ነው ትንሽዬ ቦታ የሆነችው ማለት ነው። ስለዚህ እንደዛ አድርጌ መረጃን ወይም ስታቲስቲካል ዳታን ሰርኩላር በሆነ ወይ በፐርሰንት እያደረኩኝ መረጃን ማስቀመጥ እችላለሁኝ ማለት ነው። ኦኬ ስለዚህ በሶስቱ ሜቶዶች ስታቲስቲካል ዳታን ማስቀመጥ እችላለሁ። ላይን ግራፍን በመጠቀም ባር ግራፍን በመጠቀም እንዲሁም ፓይ ቻርትን በመጠቀም ዳታን ስታቲስቲካል ዳታን ማስቀመጥ እችላለሁ ማለት ነው ጋይስ። ስለዚህ እዚህ ጋር ኤክሰርሳይዝ አሉ። ኤክሰርሳይዞችን በኤክሰርሳይዝ አካውንት እስር ላይ የኤክሰርሳይዝ ቻናል አለ። እሱን ሰብስክራይብ ስታደርጉ ኤክሰርሳይዞችን ማግኘት እንደምትችሉ በተደጋጋሚ ተናግሬያለሁ ማለት ነው። እዚህ ላይ ኤክሰርሳይዝ 1.2 እና ሪቪው ኤክሰርሳይዞችን የምንሰራ ይሆናል ማለት ነው። 1.1 ተሰርቶ ተፖስቷል። ገብታችሁ ማየት የምትችሉ መሆኑን ልነግራችሁ እወዳለሁ። ከዛ በተጨማሪ ለቻናሉ አዲስ ከሆናችሁም ሰብስክራይብ ማድረጋችሁን እንዳትረሱ ማለት ነው። በተረፈ በሚቀጥለው ዩኒት ነው የምንገናኘው። በሚቀጥለው ዩኒት ማለት ምንድነው የሚለው ዩኒት 2 which is about the physical environment of the world and Ethiopia። ስለ ፊዚካል ኢንቫይሮንመንት ነው የምናወራው ማለት ነው። በዚህ ቶፒክ እስከምንገናኝ ድረስ ሰላም ሁሉ ያብዛላችሁ። መልካም ጊዜ ተመኘው። ደህና ሁኑ። ባይ ባይ።